እግዚአብሔር ይመስገን አለው። በቆሎ ስንት ነው? 15 ብር። ይሄ ማለት ነው ያልተ ምንድን ነው ያልተጠበሰ? አዎ የተጠበሰስ 20 ብር። አልተወደደም? ምን ይደረግ ብለሽ ነው እንደ ጊዜው ነው። 20 ብር ውድ ነው። እንደ ጊዜው ነው ታዲያ እህቴ። እሺ ቆንጆ የምትይው ስጭኛ። ኑሮን ለማሸነፍ ልጆችን ለማሳደግ በዚህ ክረምት ብርድና ዝናቡን ተቋቁመው በቆሎ ሸጠው ቤተሰባቸውን የሚያስተዳድሩ ብዙ እናቶች አሉ። አመሻሹ ላይ ሰው ከስራም ሆነ ከተለያየ ቦታ ከዝናቡና ከብርዱ ሽሽት ሁሉም ወደ ቤቱ ለመግባት በሚጣደፍበት በዚህ ሰዓት እነዚህ እናቶች ግን ልጆቻቸውን ጭምር ይዘው የቤተሰባቸውን የዳቦ ጥያቄ ለመመለስ በዚህ ክረምት ላይ ጎዳና ላይ ይወጣሉ። ሶስት ልጆች አሉ። ጥሩ ነው፣ ካነሰ ጎደል ጥሩ ነው። በዚህ ዳቦ ለልጆቼ እገዛለሁ። በቆሎን አይተው ደስ ካላቸው ይዘው ይሄዳሉ፣ ደስ ካላላቸው ጥለው ይሄዳሉ። ልጅያሽ ምናምን የለም፣ አሁን እኩል ነው ሁሉ። ክረምት ሲመጣ ለእነዚህ እናቶች ከዚህ ቀደም ይሰሩት የነበረውን ስራ እንዲቀዘቅዝ የሚያደርግበትና በዛው ልክ ደግሞ ሌላ የስራ እድል ይዞላቸው የሚመጣበት ወቅት ነው። ምክንያቱም ክረምቱን በቆሎ ሸጠው ሌላውን ጊዜ ደግሞ ልብስ በማጠብ ቤተሰባቸውን ያስተዳድራሉና። ልብስ አጠባ ነበር ማጥበው፣ አሁን ዝናብ ስለሆነ አይቻልም ማለት ነው። ማጠብ ክረምት ነው፣ ማጠብ አንችልም። ስለዚህ በዚህ ነው የምንስተዳደረው። በቆሎ ለመሸጥ የምሽቱን ዝናብ ብቻ ሳይሆን የሌሊቱንም ጨለማ መጋፈጥ የግድ ይላቸዋል። ምክንያቱም አሁን ላይ በቂ የበቆሎ ምርት አቅርቦት ባለመኖሩና ዋጋ በመጨመሩ ምክንያት ምርቱ የሚራገፍበት ቦታ ላይ ከሌሊቱ 10 ሰዓት ጀምሮ መገኘት የግድ ይላቸዋል። የለም ምርትማ ቢኖር ቀስ ብለን እንወጣለን። ቀስ ብለን እኛ ከአውሬ ጋር ከዝናብ ጋር እንሄድም። ስለሌለ ያው ተሻምተን ያገኘ ነው 20 ፍሬ ይሁን 15 ፍሬ ያገኘነውን ይዘን እንመጣለን። እሱንም አጥተን የምንመለስ ቀን አለ። 10 ሰዓት እነሳለሁ። ከ10 ሰዓት ሾላ ነው የምወርደው። ከዛ ካረፈርኩኝ ተመልሼ ነው የምመጣው። ከአትራፊዎቹ ደግሞ ካሉ 13 ብር ከነሱ እገዛለሁ። ከዛ 11 ብር እገዛለሁ ከዋናው ማለት ነው። 15 ብር እሸጣለሁ። እዚህ የማመጣው ከ02 ነው የምናመጣው። 11 ብር ሂሳብ ነው። ያው ቁጭ ከምንል ሌላ ስራ ስለሌለን ክረምት ስለሆነ ምንም አይደለም። 2 ብርና 5 ብር ለማትረፍ ከጨለማ ጋርና ከዝናብ ጋር ከሚያደርጉት ግብግብ ሌላ የመጣውን በቆሎ በሚፈለገው ልክ አለመሸጥ ደግሞ ሌላኛው የስራቸው ፈተና ነው። አስፈልፍለው ይሄዳሉ። በቃ ይህንማ እንዴት እንገዛለን 15 ብር ይችን ምናምን ብለው ጥለው ይሄዳሉ። ያው ምን ታደርጊያለሽ፣ ትለሽ መኖር ነው። 20 ፍሬ 30 ፍሬ እንደዛ ነው የምናመጣው እንጂ ከዛ በላይ አናመጣም። ደግሞ መምጥተን ነው ባዶ እንጭጭ ሆኖ የምንጭለው አለ፣ ደረቅ ሆኖ የሚገዛን የምናጣው አለ። እሱ እንኳን በስነ ስርዓት እንኳን አናገኝም። ሰው በቆሎ ተወደደ ብሎ አይቶ የሚሄዳሉ። እንጭጭ ሲሆን ያው እኛን የምንከስረው ጥለው እንሄዳሉ። እንጭጭ ነው ብሎ ካዩ በኋላ ካንገላትሽ በኋላ ጥለውሽ የሚሄደው ያላመረጥኩትም ዝም እላለሁ። በድነት ድሮኮ ተወደደ ቢባል 4 ብር ነው የምናወርደው። አንድ በቆሎ 4 ብር 3 ብር ነበረ። አሁን ግን 11 ብር ነው። በቃ በዛ ላይ ደግሞ መሸከም ካንቻልን የዚችም 20 ፍሬ እናሸክማለን። ከቻልን እንሸከማለን። ማሸከሚያ አለ፣ መርካቶ ከሄድን ታክሲ አለ። ምንም እኮ አናገኝም። በአሁኑ ወበር ነው። አምና የዛን ሰዓት 6-7 ነበር። ከሁለት ዓመት በፊት ማለት ነው። የዛሬ ዓመት ራሱ 8 ነበር። በአሁኑ ያልጨመረ ነገር የለም። ሁሉም ተወዷል።